እየተጓዘች ነው የሚገርም እኮ ነው። እኔ እየቀረብኩት ነው። የኢትዮጵያ ባንዲራ በሰማይ በር ቪዲዮ አረኩት እኮ ነው አ ለማረጃ ሰውን ማብሬ አ የኢትዮጵያ ባንዲራ በቃ ይችላል ማረብ አይ መብራዛ ወይ ወዴት ነው የሚሄደው ግን አሁን ይሄ እንደዚህ ብሎ እየተጓዘች ነው የሚገርም እኮ ነው። እኔ እየቀረብኩት ነው። የኢትዮጵያ ባንዲራ በሰማይ በር ቪዲዮ አረኩት እኮ ነው አ ለማረጃ ሰውን ማብሬ አ የኢትዮጵያ ባንዲራ በቃ ይችላል ማረብ አይ መብራዛ ወይ ወዴት ነው የሚሄደው ግን አሁን ይሄ እንደዚህ ብሎ
judgment. Let's all rejoice in Let's all rejoice Balem Zuria Hulu Salam Yihun Medru Hulu Salam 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 Set up.